ቢልቷ ቶቲት አዝናኝና አስተማሪ ጥያቄ ቻናል። የሀገራችንን ፊልሞች በኢሞጂዎች ብቻ መገመት ትችላላችሁ? እነዚህ 20 ፊልሞች በኢሞጂ ብቻ ለመመለስ 10 ሴኮንዶች አላችሁ። አዲስ ከሆናችሁ ቻናሉን ሰብስክራይብ ማድረግ አይርሱ። አሁን እንጀምር። ይህ ምን ፊልም ነው? ፍቅር እና ገንዘብ። ይህ የትኛው ፊልም ነው? አስራሽ ፈቺው። ይህ ምን ፊልም ነው? የወደድ ሰሞን። ይህ ምን ፊልም ነው? አሪፍ አይችልም። ይህ ምን ፊልም ነው? እሱ እና እሷ። ይህ የትኛው ፊልም ነው? ግሪን ካርድ። ይህ ምን ፊልም ነው? ሽረት። ይህ ምን ፊልም ነው? አማርያን። ይህ ምን ፊልም ነው? ከእጅ በላይ። ይህ የትኛው ፊልም ነው? ካኔ። ይህ ምን ፊልም ነው? ፍቅር እና ፖለቲካ። ይህ ምን ፊልም ነው? የከባድ ዕዳ። ይህ ምን ፊልም ነው? እንደ እናት። ይህ የትኛው ፊልም ነው? ካፖርቱ። ይህ ምን ፊልም ነው? ቦሚስታው። ይህ ምን ፊልም ነው? እንደገና። ይህ ምን ፊልም ነው? ማክቤት። ይህ የትኛው ፊልም ነው? ሜድ ኢን ቻይና። ይህ ምን ፊልም ነው? ፊያሜታ። ይህ ምን ፊልም ነው?
ሃናለ ሁሉንም በትክክል መልሰዋል? ስንት እንዳመጡ ኮሜንት ላይ ጻፉልኝ። ከታይ የሚጫወቱትን ሲመርጡ ላይክ እና ሰብስክራይብ ማድረጎትን ያረጋግጡ።